አብዮት የሚባል ኳስ ሜዳው የኔ ነው ነው የሚለው 5 አመት ታስሮ ለሜዳ ጉዳይ ሰው ገሎ 5 አመት የታሰረው ማን ነው ብለሽ ከጠይቅሻቸው አብዮት ይልሻል እደፋሻለሁ እንደ ኢንጂነር የተማረውን የተመራመረውን ለኛ ሌባ ሌባውን ለመከኛ ያንንጃ የሆነ ዝብርቅርቅ ያለ ስሜት ነው የሚሰማኝ ይሄንን ዝግው ጉባርሌ በጊታሩ ጠበኛ ፓርቲዎችን እንዳስታረቀ ሁሉ እናንተም በኳስ ጥበብ ጦርነትን ጥላቻን ወደ ፍቅር መቀየር ትችላላችሁ ጥፋትም ማመን እኮ ሽንፈት አይደለም እንኳን ባንቺ ነኝ ባለው እንድምሽልሽ ሽልኝን ምን አመጣው እንኳን ተወለድሽ አበቃም እንዴ? ምይታ ቤቴ እኮ እንድ ገብታ ግዴለሽም ጠጥቶ ላደረ መዳኒት ነችና ለወገብ ሌላ ላዘጋጅ የሰማኛል አልሰማሽ ነው ነው ሰማሽ አልሰማሽ ጥዋስኪን ከተከተ ምትወዱ ፍቅረኛ ነው አላት ኢትዮጵያ ከመቶ 20 ሚሊዮን ህዝብ 11 ተጫዋቾችን አታ በሶለሪ ቴሌቪዥን የሚተላለፉ አብዛኞቹ ፊልሞች በሲኒማና በዩቲዩብ ያልተለቀቁ ፊልሞች ሲሆኑ በሶለሪ ድረገጽና የስልክ አፕሊኬሽን ላይ ብቻ ይገኛሉ። ደንበኛ ለመሆን የሶለሪ አፕሊኬሽንን ስልካችሁ ላይ አውርዳችሁ ተመዝገቡ። አንዴ ከፍላችሁ ሁሉንም ፊልሞች ተመልከቱ። የአንድ ወር ክፍያ በመፈጸም ሁሉንም ፊልሞች በፈለጋችሁት ሰዓት ያሻችሁን ያህል ደጋግማችሁ ለአንድ ወር ማየት ትችላላችሁ። በተጨማሪም የሶለሪ አፕሊኬሽን ውስጥ ያሉትን ፊልሞች ኢንተርኔት ወይም ዋይፋይ ሲገኝ የፊልሞቹ ሙሉ ፋይል ወደ ስልክ በማውረድ ያለ ኢንተርኔት ኮኔክሽን ፊልሞችን ማየት ይቻላል። በተጨማሪም ስማርት ቲቪ ካላችሁ ሶለሪ ቴሌቪዥን አፕሊኬሽን በማውረድ መመልከት ይቻላል።